ከስንት ዓመት በኋላ ነው ማግባት የምትፈልጊው ነገር መሰለኝ። ዶሮ ወጥ አልወድም። ግን ማይ ሲስተር እስኪ እንዳልክ ደግሞ ዝም በል፣ እኔ ላወራበት። ቆይ አንቺ ደግሞ እቺ ደግሞ ሴቷ ዝም በላ። ቆይ ምን አይነት ነው? ቆይ ምን ላድርገው? እንደውም ምን አይነቱ ነው? ቆይ እሺ ቀጥይ። Daisy, he's asking you, after how many days and months and years can we get married? Meet a konjo migeb. Adele beta. Elmanate bari matamata le dasa kiberile. Ene wa wa ay tayka sa tsagama yamani ne se tsagam ti tayken. I asking as a question the answer. እድሪስ በቃ እኔ ለአኔ እኔ ሽማግሌ ሆኛ አጋባችኋለሁ። ዴዚ እናንተን መጋባት አለ። እኔ ሆነ ሰጠይቃለሁ ያኔ ኖ እሷ ትወዳለች እኮ አለ። አንተ በጣም ጥሩ ስሜት አላት። ላቭ ሚ አይ ላቭ ዩ ወላሂ አምስግና በቃ ዴዚ አንቺ ፍቅርሽን ግለጪ፣ ምን አይል እንደምትወጂ ሪስፔክት ምናምን አትበይ በቃ።